ሐመዱ ሄጂ ቅንቅና ማሪን ብዬሻለሁ። ሰላም እንደምናችሁ። እንግዲህ ዛሬም በተለያዩ ቪዲዮዎች ተመልሰናል። እንኳን ወደ ቻናሉ በሰላም መጣችሁ ብለናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮዎቹ ከተመቻችሁ ደግሞ ላይክ አድርጉ። ዛሬ እንግዲህ መጀመሪያ ላይ ያያችሁት ቀነጫጭ ቢያሳያችሁ አሉ። በጣም ሐሪፍ ሐሪፍ ቪዲዮዎች ናቸው። በእነሱ ዘና እንላለን። አብራችሁን ቆዩ። ይመቻችሁ። ታዩት። ይሄ ቦታ ማለት የፈለገ አይነት ድንጋይ ምናምን ብትወረውሩ አይሰምጥም። የፈለገ ይወጣል። የፈለገ ነገር ጉማሬ አለ እንዴ? ጉማሬ አለ እዚህ? ጉማሬ አለ ወይ? ለነገሩ ነው ያለው። እኔ ያለሁ እኔ ራሴ ያለሁ አንድ ይሄ ነገር ግን ከሳይንስ ጋር የተገናኘ መሰለኛ። ያው ምናልባት ጨዋማ ምናምን ይበዛባቸው ቦታዎች እንደዚህ ውሃማ አካላት እንደዛ ሊሆን ይችላሉ ያስባል። ከሌላ ነገር ጋር ብቻም አይገናኝ። አዳነች አበቤ ስሜ ጠፍቷል ብላለች። እኛ ኮንዶሚኒየም ጠፍቷል እያልናት አዳነች ፒያሳ አካባቢ በአንድ የእንግሊዝ መሪ ስም የሚጠራ መንገድ አለ። ያ መንገድ ምን ይባላል? ሬሞቃለም ካዛንቺስ። እሺ ጋይስ፣ እኔ የአዲስ አበባ ልጅ አይደለሁም። በርግንግ ፒያሳን አውቃታለሁ ብዙም ባይሆንም፣ ብቻ ቆይቻለሁ እዛ የሆነ የተወሰነ ያህል ጊዜ እና ቸርችል መሰል ዝም ብዬ ስገምተው እና የማውቀውን ጎዳና ያንን ነው ቸርችል የሚለው ፒያሳ አካባቢ ምናልባት ያ ከሆነ ማለት ነው። እሺ ይሄኛው ደግሞ ምንድን ነው የሚለው? ጦዘ ሽንት ቤት ስትገባ ነው የሚለው። እሺ እንየው። ሰው አለ? እኔ እንጃ፣ እኔም አሁን ነው የገባው። ኧረ በስመ አብ ይመችው። ማርያምን ታቁት ቀረሽ። የሆነ ልብስ ለብሼ ከመውጣና እስቲ እንደው ቱታ ምናምን ሱሪ እያደረኩ ከመውጣ የትኛው ይሻላችኋል እናንተስ? I'm here to tell you right now. We don't care. Let me tell you. እሺ ጋይስ ግን ናው እናንተ ምን አይነት አለባበስ የምትለብሱ ነው ሴት የምትመቻችሁ ማለት ነው? ፎር ሚ ያው ሱሪ አትለብሽ ብላ አታስገድዳትም፣ ግን ለእኔ ቀሚስ የምትለብስ ከምሬ ነው የምላችሁ፣ ቀሚስ የምትለብስ ሴት አባቴ። ያው ቅጭን ሴት ድክመቴ ናት ይላል አንዳንዷ። እኔ ደግሞ ቀሚስ የምትለብስ ሴት ድክመቴ ናት አባቴ። This is the challengers team and this is the 3-point contest. Okay, let's go. ፀጉሬ ወርዶ ወርዶ ይጠቀለላል እንደ ዘንዶ። እውነትሽን ነው? ሂጃናዛ ምን ትላል? አንቺ ነሽ አልሽው? ሂጂ ሂጂ ቅንቅና። ይሄ ቪዲዮ ሰውን መሀይም ብላችሁ ለምትሳደቡና ሰው መሀይም ሲላችሁ ለምትናደዱ ሰዎች፣ መሀይም ማለት እንደምታስቡት ስድብ አይደለም። ሲጀመር መሀይም ማለት ከኢትዮጵያ ከመጀመሪያ ቋንቋ ከሆነው ከግዕዝ የመጣ ቃል ሲሆን መጀመሪያ መነሻ ቃሉ የሚሆነው ሀይመነ የሚለው የግዕዝ ግስ ነው። ሀይመነ ማለት አመነ ማለት ነው። ስለዚህ አመነ የሚለው ደግሞ በግዕዝ ወደ ስም ሲቀየር መሀይም ማለት አማኝ ይሆናል ማለት ነው። ስለዚህ መሀይም የሚለው ቃል ትክክለኛ ትርጉሙ የሚያምን አማኝ ማለት ነው። እና መሀይም ማለት እንደምታስቡት ስድብ አይደለም። አስባችሁታል ጋይስ? ከምር የእውነቴ ነው። አይደለም እኛ የእኛ ቤተሰቦች ራሱ አያውቁትም ይሄን ቃል። ሰላም ሰላም። ይህን ቃል አሳያችሁ። ከእንግዲህ በዝናብ የሚቆሽሽ ጫማ አይኖርም። ለክረምቱ ትክክለኛ መፍትሄ ጫማችሁ ላይ በማድረግ በዝናብ በጭቃ ቢሄዱበት መቆሸሽ አይታሰብም። ውሃ ሲያፈሱበትም ቆሻሻው በቀላሉ ይለቃል። ፍሪ ሳይዝ ስለሆነም ለማንኛውም የጫማ ሳይዝ ይሆናል። ከስሩም ጥርሶች ስላለው ያዳልጠኛል ብለው አይሰጉም። ዲዛይኑም ለወንድም ሆነ ለሴት የሚሆን ለመግዛት ሲደውሉ ያላችሁበት በነጻ እናደርሳለን። መልካም ቀን። ያው እንደምታውቁት ድርሹ ዳናና እንዳልክ ያው ስሙን አልጠቀሰችውም ብለዋል። ግን ያው እሱን ለመናገር ይመስለኛል። ግን አንድ ነገር እንትን ለማለት እዚህ ጋር ሂስ የሚሰጡ አለ አይደል? የቴሌቪዥን ፕሮግራም ላይ ማዘጋጅተው ምናምን ክሪቲክ ወይም ሂስ የሚባለው ነገር ማለት ነው። ሲሰጥ የሚያምረው በምን መሰላችሁ? እኔ አሁን ማንንም እየወቀስኩ አይደለም፣ ግን ሙዚቃ ላይ አሁን የሆነ ሰው ለመተቸት ከሆነ በቃ የሆነ ሙዚቃ የሚያቅሰው አለ አይደል? እንደዛ ቢሆን ብቻ ሂስ ያ ሰው የራሱ እንዴት እንደመተቸት እንዳለበት ያውቃል። ማለት የሆነ ሰው እውቀቱ አለበት ቦታ ላይ ቢሆን በጣም ሀሪፍ ነው። እስኪ ለማንኛውም ቪዲዮ ላሳያችሁ ምን እንደተባለ። ምን አልጠቀሰችውም እንጂ የተናገረችው እሱን ነው ቀጥታ። ጋዜጠኛ አይደለም፣ ሚዲያ ፐርሶናሊቲ የሚለው ምን እንደሆነ እናንተ ትነግሩኛላችሁ። ፕሮግራሙ ወይ መዝናኛ አይደለም የልጁ፣ ወይ ደግሞ ሲሪየስ ፕሮግራም አይደለም። ምንም ዘርፍ ላይ የሌለ የሆነ ሰውዬ እኔ አውቃለሁ ብሎ የሚዘባርቀው ነገር የባጃጅ
ፍሬቻ የሲሮ ፍሬቻ አምቡላንስ ያምር ይችላል እንጂ ያራቱ ቃይ ነው ያባራሩ አረጋደርቶ ያባራ ከዛ ፍሬቻ ደሞ አሁን የምን ደነ ቀራው ይግመል ይግመል ጉሽ ለጀስት ዳሽ ሃ በሉና ሚለው ለ በሉና ሃ መጥሩ ሃ ምን እያልሽ ነው እናት? ከአማኔ ላምልጠሽ ነው? ከምንድን ነው ያመለጥሽው አንቺ? ደግሞ እንደዛ እንዳለ ያው ተቀባብተሻል ምንድን ነው ቆይ? አይሰጧችሁ መቼም አማኔ ልዘው ውስጥ አይደል እንደዚህ አይነት ነገር? እሺ እንትን ዝናብ ሲዘንብ የሚጮው ነገር ደመና ማሪን ብዬሻለሁ እሞት ብሻለሁ። ኧረ በስመ አብ። የዛሬ ቪዲዮቻችን እነዚህን ይመስሉ ነበር። በቀጣይ በሌላ ቪዲዮ መለሳለሁ። ይመቻችሁ። ቻው።